አሚባራ ባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋልን ዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል አካባቢው ላይ ያለው ውብይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ ነው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ ያለው በተጨማሪም ሁለት የመዋኛ ገንዳ የባስኬት የቴንስ የእግር ኳስ መጫወቻ የልጆች መጫወቻ የንግድ ማዕከል ፍራንቻይዝ ሊሆነ የሆቴል አፓርትመንትም አለው እነዚህን ውብ አፓርትመንቶች ከ ስር በመቶ ቅድሚያ ክፍያ ጀምሮ እየሸጠን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት ታዘጋ ይችላል የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ አሚባራ ፕሮፐርቲስ በልዩነት ስገነባ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያቀር የሚያግዝ አለኝ ታየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክ እና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 09041511 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞን ኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ ይህ ከዓለምነህ እንስማት ፕሮግራማችን ነው ከዓለምነህ እንስማ አለም ትላንትና ያቀረብከው ትንታኔ በጣም ነው ያስደስተኝ በተለይ የንጉስ ዳዊትንና የሳኦልን ታሪክ መነሻ አድርገ በጣም ነው የገረመኝ ምክንያቱም እኔ ከመጽሐፍ ቅዱስ ውስጥ በጣም የሚገርመኝ በዓለም ላይ በሽንፈት በውርደት ከተቀመጡ ንጉሶች መካከል አንዱ ሳኦል ነው ሳኦል በብዙ ሰራዊቶቹ መካከል ተከቦ ነበር እና ወገቡን ሊፈትሽ ወደ አንድ ዋሻ ውስጥ ገባ ይላል መጽሐፍ ቅዱስ ንጉሥ ዳይት ደግሞ ከሳኦን ለማምለጥ ለመሸሽ ከወገኖቹ ጋር እዛ ዋሻ ተደብቋል ዋሻው ጭለማ ነው ንጉሱ ወገባቸውን ሊፈትሹ ብቻቸውን ገቡ ምክንያቱም ንጉስ ወገቡን ሲፈትሽ አጃቢ ሊቆም ስለማይችል ማለት ነው ስለዚህ መጽሐፍ ቅዱስ ምን ይላል መሰለ እግዚአብሔር ሳኦልን ለዳዊት አሳልፎ ሰጠው ይላል ከዛ ጓደኞቹ አብረውት ያሉት የንጉስ ዳዊት ሰራዊት እግዚአብሔር ሳውልን አሳልፎ ሰጠህ ግደለው ይሉታል ሲሉት ንጉስ ዳዊት ከንጉስ ሳኦል የክብር ልብስ ላይ ጥቂት ቆረጠ በልቡ ተስቦ ሄደ ቆረጠ ከዛ ደግመው ደግመው ሲጠይቁት እግዚአብሔር በቀባው ላይ እጄን ማነሳ እኔ ማን በጣም ነው ደስ የሚለው የንጉስ ዳይ ትዕግስት እና ለእግዚአብሔር ያለውን ፍቅር እዚ ነው የምታየው እና ከዛ ንጉሱ ከወጥቶ ከሄደ በኋላ ዳዊት ንጉሱ በማይደርስበት ርቀት ላይ ሆኖ እግዚአብሔር አንተን ለሁለተኛ ጊዜ አሳልፎ ሰጠኝ አለው ለአንደኛ ጊዜ አሳልፎ ሰጠኝ እኔም ምልክት የሆነ ዘንድ ከክብር ልብስ ላይ ይህንን ቆረጥኩ እኔ አንተን ግን አልገደልኩ እኔ አንተን የምገድል እግዚአብሔር በቀባው ላይ እጄን ማነሳ እኔ ማነኛለሁ አለ ይህንን አንስተህ ትላንትና ያቀረብከው ዘገባ በጣም ነው የገረነኝ እስራኤል ትላንትን ዛሬ ስትኖራየሁ አየሁ እና ባክህን ብተለትልኝ ይሄንን ኢንተረስቲንግ ነው ግን ይህንን ስቶሪ የተለየ ጣም የሚሰጥ የሚያደርገው ምንድነው እኔ ያገኘት ማቴሪያሉን ከዘኒወርከር ላይ የወጣ ስለ ጥቃቱ የወጣ ዘገባ ነው እና ያንን ዘገባ የሰራው ዴቪድ የሚባል ጋዜጠኛ የዘኒወርከር እና ከይህንን የእስራኤል ጥቃት ምን ሊሆን ይችላል በሚል ከጥቃቱ መካሄድ አንድ ቀን ቀደም ብሎ አንድ የእስራኤል ጋዜጠኛን ዲወት አህሮኖት ነው እንደዚህ የሚባል ጋዜጣ ባልደረባ ነው ጋዜጠኛው እና አስጠይቀው እሱ ነው በአጋጣሚ ከባለስልጣኖች ጋር ትስስር ያለው ማለት ነው ጥሩ ጋዜጠኛ ከባለስልጣኖች ጋር ትስስር ያለው ነው የሚሆነው ያው የዜና ምንጩ አንደኛ ዜናን የሚፈጥሩ ብዙ ነገሮች አሉ ራሱ ድርጊቱ ኢቨንቱ ይፈጥረዋል ግን ብዙ ጊዜ ኒውስ ሜከርስ ባለስልጣኖች ናቸው ስለዚህ እነሱ አካባቢ ኮኔክሽን ከሌለ ምንጭ ከሌለ ወሬ ለህ ማለት ነው ኦልሞስት ስለዚህ ይሄ ጋዜጠኛ ይሄ አለው እና ይህንን የእስራኤልን ቁልፍ ውሳኔ ለመስጠት ከሚችሉ ባለሥልጣኖች አንዱን ያናግረዋል አሁን ምንድነው እስራኤል አፀፌታ እንደምትሰጥ ገልጻለች እና ይሄ አፀፌቷ ምን ሊመስል ይችላል ብሎ ጠይቋዋል በወቅቱ የጦር ካቢኔ ውስጥ የነበሩ ውይይቶች ሲዘገቡ አንዳንዱ ድብልቅልቅ ፈንቅል የሆነ ምላሽ የሚሉ ነበሩ ነገር ግን በምን መልኩ ላይ አልወሰድም ብዙ ነገር ይባል ግን በዛ በኩል ደግሞ ኢራን የሰጠችው ማስጠንቀቂያ አለ ማንኛውንም ጥቃት ማለት እንዲህ ተብሎ የሚገለጽ ትልቅ ጥቃት አይደለም ማንኛውም ትንሽ ጥቃት ቢደረግ ኖት ዳይሬክትሊ የራሷ ኢራን ላይ በማንኛውም የኢራን ጥቅሞች ላይ ሰዎቿ ላይ ከዚህ በኋላ ማንኛው አንድ አይነት ጥቃት ቢደረግ ቀጥታ መላሻቸው ምን ይሆናል ፓተርን ነው አሁን ከቀጥታ ከዚህ ከኢራን እስራኤልን መምታት ይሆናል ኢኩዌዥኑ ከዚህ በኋላ ይሄ ነው ጠረጴዛውን ገልብጠ በጣም ከባድ ትልቁ ጌምም ያ እና እንደተባለው ለምሳሌ የኢራን ጥቃቷን እንደምትወስድ አውጃ አስጠብቃ እኔ ኦልሞስት ተሞሽራ ል ይችላል ሁሉም ዛሬ አረገች ነጋ አረገች ከነጎዲ ያደርገች እየተባለ ማለት ነው ነርቭ ራኪንግ ነው ገብተዋል የእስራኤል የጦር ጌቶች ከአየር ላይ እንዲያወርዱ ገብተዋል መሪዎቹ ወታደራዊ ነት ነርቫቸውን ወጥራ ማለት ነው በዛ መንገድ አርጋ ነው ያንን ጥቃት ያደረገችው ኦነስት ከተገረሙ ሰዎች አንዱ ነኝ ነ ከሶስት መቶ ሶስት መቶ ሰላሳ ገደማ ኩሬት መቶ ከምና መቶ ሰባ ገደማ ሰው አልባ መቶ ሀያ ገደማ ቦሊስቲኩንና ሌላው ደግሞ ክሩዝ እንደዚህ ደግሞ በተለያየ ሰእንት ሚል እንደዚህ ነው ይህንን ነው የለቀቀችው ይ እና በዚህ መንገድ አድርጋ ከዛ በየ ደረጃው እየተመታ ሄዶ አብዛኛው በራሷ በእስራኤል ነው የተመለሰው በአሜሪካ ያው በደጋግመን ገልጽ ነዋል 8 ሰው አልባ ጥላለች ሶስት ቦሊስቲክ ሚሳል ጥላለች ከእሷ ደግሞ እንግሊዝ የሚያደርገችው አለ ብዙዎቹ ሰዋልቦቹ ነው የመቷቸው ፈረንሳይም እንደዚሁ የራሷን ስለዚህ ከመቶ ሰባ ገደማ ሰዋልቦች ውስጥ በዚህ መንገድ ነው አደገኛው ክሩዝና ነው ቦሊስቲኩ ነው በተለይ ቦሊስቲኩ ነው ስለዚህ ዮርዳኖስ ደግሞ የራሷን እንዲሁ እንትን ብላለች ሪጂናል ኤር ዲፌንስ ነው ተደርጓል አብዛኛውን ግን የእስራኤል አየር ያለና የአሮ ሚሳይል ይባላል። ዞሮ ዞሮ ዘጠና ዘጠኝ በመቶ የሚሆነው ከሸፈ ማለት ነው ወይም ከእስራኤል ምድር ውጭ ነው የሆነው አሁን በነገራችን ላይ ይሄን ማለት ዘገባዎች አሉ ነው እንጂ ከዚህ ውጭ ያለሆነ የምን ጥያቄ ቢነሳ ሊሆን ይችላል አባባሪ ገብተዋል ግን በዋነኛነት የተባለው ነገር ምንድንነውበሰቱ የተዘገቡት ዜናዎች የተባለ እነዚህ ያሉትን ነው እና ለምሳሌ እስካሁን አንድ እንትን ያቀረበችው እንትን ይዋሉ አንድ ሚሳይል ቤርሼባ ላይ ቤርሼባ አራድ የሚባለው እዛ አካባቢ ብቻ የሆነ ወድቆ አንዴት ልጅ የሰባት ዓመት ልጅ በደዊ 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 አለቦች አሉ እነሱ ልጅ ሆ ልጅ አሁን እሷም ደና ነች እንትና አሁን ከህክምና ወደ ቀላል ደረጃ በፊት ክሪቲካል ይል ነበር አሁን ቀላል ደረጅ እሷ ነው ግን አንድ የዚንትኑ ምንድነው ሙት ባህር ላይ የወደቀ ተንሳፈፍ ተገኘ አውጥተው አስጎብኝተዋል እና ስታየው ነው የምትለው በርሜል ሳይዝ ነው እና ፕሮባብሊ አንድ 20 በርሜሎች በርሜሎች ተቀጣጥለው ነው ያለው የሚያለው እና ይሄ ብትመታውም እንግዲህ ወር ሄዱ ጫፉ ላይ ያለው ነው አራት መቶ ሰባ ኪሎ ግራም ድረስ መያዝ የሚችል ተብሎ ነው የተባለ አራት መቶ ሰባ ኪሎ ግራም ኤክስፕሎሲቭ ፓወር ነው እንደዚያ ይሄ በጣም አውዳሚ ነው ምናልባት የኢራ አሁን ለምሳሌ ኬንያ እና ታንዛኒያ ላይ አንድ ቃይዳ በአንድ ጊዜ መጥቶ ነበር አሁን እሱ አምስት መቶ ኪሎ ግራም ነው የፍዳት እንትሉ ለማሳየት ነው ኤምባሲውን ስለዚህ ከባር ነው የፍንዳ የንትን ይሄ ነው በአጠቃላይ ወደ ስልሳ ቶን ነው ወደ እስራኤል የተኮሰቻቸው የፍንዳታ ኪሎዎች ስልሳ ቶን ነው በነዛ ሁሉ በሰው አልባው ላይ በምድር ሰጭ ነው ሄደው ስልሳ ቶን ወይም ደግሞ ስት ነው ስልሳ ኪሎ ስልሳ ኩንታል በጣም ብዙ ነው አሁን ያ አሳይተዋል ግን አሁን ምንድነው እዛ ትልቁ እንትን ያንን 99 በመቶ በሚባል ደረጃ ለማምከን መቻል እራሱን የቻለ ቪክትሪ ነው ጆባይደን ባይደን በቃ ሴሌብሬት እናድርግ ምንም ማጸፌታ ትጭ በማዕቀብ እንቀታታለን በዲፕሎማሲ ትናረጋታለን ሁኔታዎቹ ተያይዘን ወደ ገደል አፋፍ እንዳንድ ገባ ንዱ ስ የሚል ለእስራኤል ሰጥቶ በዛ መሰረትም አታደርግም የሚል ነበር በኋላ ላ ደግሞ ንይሰማል አሁን ወደዚህ የምንመጣው ምንድን ነው ጥቃቱን ግን እስራኤል አደረሰች ጥቃቱን እስራኤል ያደረሰችበት አስተሳሰብ ነው አንደኛ በሙሉ በዚህ አጋጣሚ አሁን ከጋዛው ጦርነት ጋር በተያዘ እስራኤል የኔ ናቸው ከምትላቸው ወገኖች ጭምር የከፋ ተቋሞ ሆኖ ገጥሟታል ከጆ ባይደን ጋር ወደና ጀርባ እስከመሆን እና እዛ ሁኔታ ውስጥ መግባቷ እንዲሁም እስራኤልን ለሚያጠቁ ወይም ለጠላቶቿ ትልቅ በር የከፈተ ነገር ነበፈጥሮ ነበር እንዲሁም አንድ የመጨረሻ ላይ ጆ ባይደን የታናዩም ካናገሩ በኋላ የእርዳታ አቅርቦቱ ላይ ጋዛ ውስጥ ያለው ለውጥ ለውጣለው የተለያዩ በሮች ተከፍተዋል ብዙ ነገሮች ማስደረግ ችሏል እና ዞሮ ዞሮ እስራኤል ከዚህ ጋር በተያያዘ ከነ እንግሊዝም ከነ አሜሪካም ጋር እንደዚህ ይሄ የማለቱ ነገር በኢራን ጥቃት ቀረላት ማለት ነው አሁን ኢራን የተወሰነ ተሰሚነት ነበራት ያንን ጥቃት ከመሳዳ በፊት ያን ስታደርግ ግን ገብቷል እርምጃው ከባድ ነው የመጣው ይምጣ ነው አይደለም አሁን ለምሳሌ ጉዳዩ ለሁለቱ ሀገሮች ቢተው ምንድን ነበር የሚሆነው አየ ስለዚህ አሁን ሁሉም ከእስራኤል ጎን ቆሙ ማለት ነው ከእስራኤል ጋን ሲቆሙ አሁን እስራኤል ይሄንን ማጣት አልፈለገችም ይሄንን አጋሮች በምትላቸው አገሮች እቅፍ ውስጥ መውጣት አልፈለገችም። ምክንያቱም ቀጥላ የምትወስደው እርምጃ ደግሞ ኢኳዲ ኢንሪስፖንሲብል ከሆነ አሁንም ሌላ ሊመጣ ነው ስለዚህ እንደገና ደግሞ ምላሽ ባትሰጥ ሁሉ ነገር የእንትን ነው የምንድነ የሚባለው ሁሉ ነገር የኢሜጅ ጉዳይ ሁሉ ነገር አንድ ነገር ማድረግ ነበረባት ስለዚህ ምንድነው የምታደርጉት ጥቃት ብሎ ያ ጋዜጠኛ ይጠየቃል የዛ የአህዶት አህሮኖት የሚባለው ጋዜጣ ሲለው ያ ባለስልጣን ምን አለው አሁን አንተ በሰፊ አብራራኸውን መጽሐፈ ሳሙኤል ሳ መጽሐፈ ምዕራፍ 2 እና የልብሱን ቀዳጅ ነው የሚል የሰጠው ምሳሌ ጥቃት ያደረግ ነው ልብስ የመቅደብ ሁን ያህል ነው ምንድነው ሲምቦሊዝሙ እዚህ ጋር ንጉሥ ሳኦል ወገባቸውን ለመፈተሽ ሲገቡ እዛ ዋሻ ውስጥ እነ ዳዊት የተደበቁበት ነበር ከዛ ዳዊት ምን አደረገ በልቡ ተስቦ ሄዶ ሳንቲ ሚሊዮን የሚለው ተጠንቅቆ ሄዶ በስልት? የልብስን ጫፍ ቆርጦ ይዞ ከወጣ በኋላ ነው ንጉሶ እንደዚህ ብሎ ሚነካው ይለዋል እ ልብሶትን ይሄን ቀደልኩ እንጂ አልገደልኮትም ነው ይሄን በተራ ማረኛ ስታመጣ ልገልገል እችል ነበር በጀ ላይ ነበር እዚህ ድረስ በእጆ ውስጥ ነበር አጥገ በመጥቼ ልብስን ቀደጆል ሰዎች እንደማለት ስለዚህ እንደዚህ አይነት መልክት ነው ማስተላለፍ ይፈልግ ነው አለ በኋላ ላይ ጥቃቱ እንግዲ ዘገባው የተጻፈው ካለፈ በኋላ ነው ታሪኩ ንጠይቆ ስለዚህ በጥቃቱ ምንድን ነው አሁን አወዛጋቢ የሆነው እዚህ ውስጥ አሁን ሁለት ነገር ነው ኢራን እንድትበቀል የሚያስገድዳት ሁኔታ መፈጠር የለበትም። ቅድም እንዳልኩ ኢራን ያንን በዛ መንገድ ለመበቀል ያስገድዳት ቆንስላ ጽፈት ቤቷ ወድመዋል ሁለቱ ጀኔራሎች ሞተዋል ቆልፍ ጀኔራል ነበሩ አምስት መኮንኖች ነበሩ የሀገሪቱ ትልቁ ኃይል ይል እግዲህእስላማዊ አብዮቱ ዘብ ኮር የሚባለው ነው ስለዚህ አሁን ይህን ለዚህ ምላሽ አለመስተ ብዙ ያለፈቻቸዋል ለምጣዱ ለምጣዱ ሲባል ላይጧትለፍ አይነት ነገር አሁን ግን እዚጋር ግን መስመር ተሰመረ ከዚህ በኋላ መደመጥም መከበርም መታዘዝም የሚገኘው አንድ ቦታ ላይ ቀይ መስመር ሊኖር ይገባል ስለዚህ አሁን ኢራን ቀይ መስመር እንዳላት እና ይህም በግልጽ እንደተጣሰ ሌሎች ምድነው የተቀጸላ ኃይሎች ወይም የሷ አጋሮች አሉ ሌሎች አካባቢ ማገሮች አሉ ግብቷል ሌሎች አካባቢ ዛካ ብዙ እንትን አለ የሚል ነገር አለ ስለዚህ ሁሉ ዓለም ነው የሚያት ስለዚህ አሁን ትሰጥ አለች ወይ ነው ለዚህ ምላሽ ብትሰጥ ማድረግ አለባት ቀይ መስመር ነው ብትሰጥ የእስራኤል ጽፌታ ምን ሊሆን ይችላል ይሄን ሁሉ ሂሳብ ሰርተ ነው የምታደርገው ስለዚህ ኢራን እንዳለችው ያንን ነገር አደረገችው ያንን ነገር በማድረግ ተንፈስ ያለችው የዚህ ማረጋገጫም ራሳቸው የሀገሪቱ መንፈሳዊ መሪ አሊ ካሚኒ ብዙዎቹ አሁንም ዓለም አቀፍ ዜና ሲጠቅስ ይሳሳሳሉ አሊ ሆሚኒ ነው የሚሉት አሊ ሆሚኒ ራሱ የኢራን ኢስላሚክ ሬቮሉሽናሪ ሪፐብሊክ የፈጠሩ ሰው ናቸው የቆረቆሩ ናቸው ናሳቸው አርፈዋል እ ሁለተኛው ሁለተኛው መንፈሳዊ መሪ ናቸው 8ምት ዓመታቸው እና ትናንት መደበኛ ጦር ኃይላቸውን አዛዦች የእስላማዊ ዘቡ ቁልፍ አርሚስቱ ነው የእሱን ከፍተኛ አዛዦች እና እንዲሁም የፖሊስ አዛዦች ባሉ በቤት ውስጥ አነጋግረው ነበር እና ምንድን ያሉት የእኛ ዓላማ አሁን ብዙ ክርክር እንሰማለን ያለ ዘጠናነትኑ እንደዚህ ጉዳት ን ያላደርሱ አላ አላደረሰም እንደዚህ ነው የሚል ክር እሱ ለእኛ ሰከንደሪ ሹ ነው አሉ እሱ ሰከንደሪ ነገር ነው ሁለተኛ ደረጃ ጉዳይ ነው ሷር ነው ለኛ ለእኛ ሲምቦሊዝሙ ነው ፓወራችን እናሳይተናል ኢራን ያላትን አቅም ይችናት ኢራን ማለት ግን ችለንበታል አሁን ቅድም እንዳወራው ስልሳ ኩንታል እሳት ልከናል ለሰዓታት ማለት ደና ሰይተ ያ ነው ገባችን እዛ ሄዶ ያምን አደረሰ ደርሰ ያልደረሰውን ጉዳት ደርሰ እና ምነግራችሁ የጠላትን ታክቲክ አጥኑት የጠላትን ታክቲክ አጥኑት በየጊዜው ለማድረግ እና ኢኖቬሽን ፈጠራ ለምሳሌ እዚ ውጤት ነው እንደምትመለከተዋል አሁን የሰው አልባ የሚባለው ነገር ድሮን ድሮን ቴክኖሎጂ ኦልሞስት እኮ ራሽያን በዚህ ጦርነት ይዛለች ባለፈው ወይም አለ ጸረ ድሮን ቴክኖሎጂ ድሮን አንድ ነገር ነው ጸረ ድሮን ድሮን አስቸጋሪ ነው ብዙ ጊዜ ለመምታት ብዙም ትምቷል ግን አስቸጋሪ ነው መጠኑም ትንሽ መጠኑ ትንሽ ነው ፕላስ አሁን ለምሳሌ ዩክሬን በእውነት ነው ምነገር እጅግ የሚያሙ ምቶች ነው ራሽያ ላይ እያሳርኮች ያለች ብድሮን የነዳጅ ማጣሪያዎችም አራአራት በመቶ የራሽያን ነዳጅ የማጣራት አቅም አራአራት በመቶ ለመቀነስ የቻለ ጥቃት በድሮን ድሮን ስ አይነቱ አለ ብቃቱ የሚያደርጉለት ነገር አለ የባህር አለባህርየጀልባ ድሮኗ ስንትመርከብ እለ በጣም ሀይለኛ ነገር ነውአሁን ስለዚሁን ራሱ ድሮንን ኢፌክቲቭሊ እንዴት እንንዋጋ ሲባል አንቲ ድሮን ድሮን ፀረ ሰው አልባ በነገራችን ላይ ሰው አልባ ብ ስለ እሰው እልኝ ሰው አልባ ማለት አደለም አማርኛችንን ማገዝ ይቻላል ሰው አልባን ስጽፈው ሰዋልባ ሰዋ አልባ በሚል ነው የማቀርበውነ የድሮን ስሙ በአማርኛ ሰው አልባሰው አልባ እያልን እንደሄዳ አንችልም ሰው አልባ ሰው አልባ ማለት መደበኛ በራሪዎች አሉ ሰው የሚያበራው አውሮፕላን ላለ ሄሊኮፕተር ምን ትለዋ ይሄ ደግሞ የድሮን ቴክኖሎጂ ሲመጣ። ሷል ባትሏል አንዱ ለአማርኛውንም ይረደዋል በሚል ነው ስለዚህ ጸራ ሰው ሰዋልባ ቴክኖሎጂ ላይ ያላት እንትን ያለችውን ራሽያኖች የራሳቸውን ማረሚያና አንዳንድ ማስተካከያ አድርገው አሁን እሱም በጋራ አውጥቶ ለመስራት በጣም እንትን ላይ ናቸው ሁለት ቢሊዮን ዶላር ሳምቲንግ ይከፍላል ይችላል ራሽያ ሁለተኛ የኢራንን ቦሊስቲክ ሚሳይሎችሁህን አሜሪካ የሚከታተሉት ነው ጠቅ አላቅም ቦሊስቲክ ሚሳይሎችን ከኢራን ተወስዶ ተወስዶማት ራን ሶ ቦሊስቲክ ሚሳይል አላት ተብሎጣ እንግ የተኮሰችው ሰ የተኮሰችው በቦሊስቲክ ሚሳይል ደረጃ ስለዚህ ስንት አላት ብክምችት አላትእስራኤል በዚህ አልባ ፓዮኒር ናት አልባ የሚባል ነገርን ኢኖቤት በማለት እስራኤል ቀዳሚ ናት ስለዚህ ደግሞ እሷ ደግሞ በጣም የተራቅቋላት በሰዋልባ ደረጃ በሚሳይሉ ላይ የተራቅቋላት በብዛት ግን የኢራን ያክል የላት አሁን የተኮሰችው አሁን ለምሳሌ ምን እርምጃ ወሰደች የሚለውን እስራኤል የወሰደችው አጠፌታ ከኢራን ከእስራኤል ግዛት ርቆ ወጥቶ አየር ክልል ከኢራን ግዛት መካከል ላይ ከዮርዳኖስ ግዛት ውጭ አይደሆን እንዴት አድርገው እንደሰሩት ሆነው ከጦር ጀቶቿ ሶስት ሚሳይል ሊተኮስ ይሏል አዲስ ሚሳይል ነው ይሏል እና የኢራን አየር መከላከያ ሊያውቀውም አልቻለ እና አየር መከላከያው የሚያወደመችው ነው ስ ሶ መቶ የሚባል የራ አየር መከላከያ እየራሷም ደግሞ ሀገር በቀል አየር መከላከያ ያላት ሌሎችም ስብጥሮች አሉ። እና ያ ናታንዝ የሚባለውን ዋነኛውን በጣም ከምድር ውስጥ ያለ የኢራን የኒክሌር ማብላያ እሱን ቢጠብቁ ናቸው ስለዚህ እሱን እናወደመችው እና ይሄ ለመሆኑ ደግሞ የሳተላይት ምስሎች አለ አዎ ደግሞ የተነሳበትም ደግሞ ከእስራኤል አለ የተነሳበት አለ አሁን ውዝግቡ ምንድን ነው ኢራን የለም ደዛ ያሰኛል ኢራን ሶስት ይስፋ ላይ ሶስት አራት ማዘን ቅርጽ ያላቸው ትንንሽ የሆኑ ሰዋልቦች እነዚህ አሻንጉሊቶች ማለት በአሻንጉሊት ደረጃ ሊታዩ የሚችሉ ሰዋልቦች መጡ ነው ድንገት ሰማይ ላይ መጡ ነው እና እነሱንም ብዬ ቀንድ ቤ ጥያቸዋለ የእነሱ ድምፅ ነውና የደረሰ ነገር የለም ብላለች ብቷም ግን እነዚህም ሶስቱ ሰዋልቦች የራሷ የእስራኤል ናቸው ስለዚሁ እዚህ ውስጥ ምንድነው አንዱ እነዚህ ሶስት አልቦችን እስራኤል ያስነሳቸው ከዛው ከኢራን ምድር ነው እሱ ደግሞ በጣም ነው ከራሷ ከኢራን ምድር ነው ያስነሳቸው ኢራንም ምንድን ያለችው የሰርጎ ገቦች ጥቃት ነው ያለችጂ ከውጪ የመጣብኝ የተቃጣብኝ ጥቃት የለም ብላለች እሄ ነው ያለች ግን አሁን እዚህ ጋር ደግሞ ሳተላይት አንስተው እንትኑን እዛ አየር መቋሚያ ወደሙን ያሳዩዋል የሳተላይት መስላምቶ ማለት አሁን ምንድነው ቋንቋ ይሄ ሲደርቅ ሲደርግ እስራኤል አይደለች የአንዱ ባለስልጣን ለዚህ ነግሯል የሳተላይት ስለያዩ እንትኖች አሉ ያይወጣል ይወጣል በሚዲያ ይታያል ማለት ነው እዚህ ውስጥ ግን እንደገና ደግሞ ራሳቸው እስራኤል ባለስልጣኖች ስማቸውን ሳይገልጹ ይናገራሉ እንጂ በይፋ እንደ እስራኤል ግን የተባለ ነገር እንደዚህ ሆኗል የተባለ ነገር ወሰድኩ ያለች ጥቃት ስለዚህ አሁን ይህ ምንድን ነው የሚሰጠው እዚህ ጋር ስትሄድ ዋንኛው እነሱ ምን ይታል መንገድ አሁን ሁለቱ ሀገሮች የገደል አፋፍ ላይ ነው የቆሙት እስራኤልና ኢራን ከዚህ በኋላ ቁርቋሱ ሊቀጥል አይችልም ለምሳሌ ኢራን ልበቀል ብላ የሆነ ጥቃት ብታደርግ ነው ምነግረ ከዛ በኋላ ኢራን ልትመልስ ነው እንትና ልትመልስ ነው ነገር የለም ሁሉም ቦታ ሳት ነው ጦርነት ነው ይህንን ደግሞ ሁለቱም ይፈልጉታል ተብሎ አይታስብም እስራኤልን ብትሆን እጇ ላይ ብዙ ሰዓት አለው ኢራንን ብትሆን ከና አሜሪካ ጋር ድጋሚ ጦር መግባት አትፈልግም እነዚህ ሁኔታዎች ስለነበሩ አሁን የዚህ ጥቃት ዓላማ ቅድም እንዳልኩህ የንጉሥ ሁልን የልብስ ቅዳጅ ማሳየት ነው ምልክት ነውሎከየመቃወሚን እንደ መግባት መምታት ውስጥ መነሳት መምታት እችል ነበር ግን አየር መቃወሚያውን መታወ እንጂ እሱን አልመታወትም ነበር ስለዚህ ያ ልብስ ቅዳ ሄደን በልባ ልብሷን መቀደም የመጣ ነው አይነት ነገር ሌራን ግን ለኢራን ምንምንት ይሰጣታል ምን መልክት ለኢራን የኢራን መሪዎች ኳ ሁሉም ከዚህ ሃላፊነት ነጣ ሊሆኑ አይችሉም አን ደግሞ ኢራኖች አለ ያ ከውጭ የደርስብን ጥቃት የለ ከውስጥ ነበረ መተናል እሱን እያጣራ ነው የሰሩ ገብንት ስለዚህ ከውጭ የደርስብን ጥቃት ስለሌለ የምንሰጠ ጸፊታም የለም አጠፌታ የምንሰጥበት ምክንያት የለም አጠፌታ የምንሰነዝርበትም አገር የለም እንዴት የለም እስራኤል አጠቀው አለች አይደለም ልትል እስራኤል ደግሞ አጠቀው አላለች ኦፊሻ ምንም ነገር የለም ስለዚህ ምን ይላሉ ዲፕሎማቶች እንዲ ነገር አሁን የተካሄደው ምንድነው መልክት ተላልፏል ተላልፏል ነገር ግን ጥቃቱ ሰው ሲስተማቲክ ለሁለቱም ሀገሮች ዲናቢሊቲን የሰጣቸው ይባላል እስራኤል ወይም አልተኮስኩ ትልም ተኮስኩ ትልም የኒክሌር ፖሊሲዋ ማለት ነው አለኛ ትልም የለኝማ ትልም እንደ አይነት ፖሊሲ ማለት ነው ስለዚህ አሁን እኔ ያረኩት ነገር የለም አቀቃት ምንካል እንደገና ደግሞ ኢራንቱ ስትሄድ ማንም የጥቀን የለምጥቀን የለ ነበር ውጭ ልል ያመለ እንግዲህ አጥቅቻል የሚልካለ ይናገራ መሪዎች ጭሩ የመግባቢያ ነድበመግባቢያ ሰነድ የተፈረ ስለዚህ ይሄ ነው አክቸዋል ነው ምሳሌው ከባይብል ጥሩ የሆነ ምሳሌ ስላገኝለት ይጣፍታል ስቶሪ ይጣፍታል ይህ ነው በአጠቃላይ ታሪክ እንግዲህ ከመጽሐፍ ቅዱስ ተነስቶ ስለተብራራ በጣም ደስ ብሎኛል አንተ የሚያቀረብክበት መንገድ በጣም አሪፍ ነው ሌላው ግን ዩክሬን ዘለንስኪ ፈሽታ ላይ ነው እና ምንድን የተገኝ ያው ዞሮ ዞሮ ብዙ ስድስት ወር ገደማ የፈጀ ነው ዩክሬን ይህን ገንዘብ እንድታገኝ ማነው እንቅስቃሴ ከተጀመረ ማለት ነው የአድሚኒስትሬሽኑ ከወሰነ ማለት ነው ከዛ በኋላ ደግሞ ባለፈው ይሄ ስቴት ዩኒየን በሚባለው ንግግራቸው በጣም አጥንተው ተናግረውበት ነበረ ጆ ባይደን እና ይሄ ጉዳይ በንጥጥል እያለ ነው ረፍት የምትወጡት ይህንን አጽድቃችሁ ውጡ በማለት ሁሉ ለምነው ነበር እንደ ራሴዎች ኢግኖር አድርጓቸው ረፍት ወጥተው ምናምን ነው የመጡት በተለይ ዘለንስኪ ከብዙ ሀገራት ባለስልጣኖች ጋር መጋጨት ሁሉ ጀምሮ ነበረ አፍላፊዎች አዎ ቴሪብል ነው ምክንያቱም መስዋዕትነት እየከፈሉ ነው ጦር ሜዳ ላይ አሁን እንደሚባለው በመቶ ካሬ ኪሎ በብዙ መቶ ካሬ ኪሎ የሚቆጠር መሬት አሁን አዲስ መሬቶች ይዛለች ሩሲያ አዎ እንደውም ባለፈው ስለ ጦርነት ስናወራ እቺ ምንድነው ባክሙት አለች አይደል ከባክሙት በስተምራብ በቻሲቪያር በምትባለው ከተማና በባክሙት መካከል ቦዲያንስክ የምትባል መንደር ነበረች ምንድነው የራሽያ ራሽያ 13 ጥቃት አድርጋለች ወደዛ ለመጠጋት ችላለ እና አሁን እንዲም ዘሌተስ ትናንትና ነው የሚገለጠችው ወዲያነስ ከበጫው አገብቷል አሁን ኦልሞስት 10 ኪሎ ሜትር ነው ርቀቱ ከ ከዚህ ከባክሙት ከመማማቻ ከተማ ከተማ ታስተውሳል ባክሙት ከተማ እንተላለቅ ከተማ አው ከባክሙት በስተምራብ 10 ኪሎ ሜትር ላይ ለምትገኙ ቻሲቪያ ቻሲቪያ ተያዘች ማለት ስሎቬያንስክና ክራማታዞርስክ ክራማቶዞርስክ የሚባሉ ሁለት ግዙፍ ዌል ኮኔክትድ የሆኑ መናሪያ የሆኑ በጣም ዘንት የዶነት ሪፐብሊክ ከተሞች ናቸው ራሽያ እነሱን ብትይዝ 9 96 በመቶ ዶነት ስክ ማለት ነ ዋንኛው ጦርነቷ ከኬቭ ጦሯን አጥፋ መጥታ ምድነው መርሳት የለብንም ዶነትስክና ሉዋንስክ መጠቀለል ነው ብላለች ሉዋንስክ ሁን ከሞላ ጎደል በጇ ነው ዶነትስክ ግን 5 ሳ እስከ ት በመቶ ነው በጁ ያለ ሁ ዋንኞች እነዚህ ሁለት ከተሞች እዚ ቁልፍ ከተሞች ና በነሱ ሪያነበ 9 መ ያዘች ማ ይሄን አሁን ትልቁ ፍልሚ ያለው ለዚ እነሱን ለመያዝ የምትፈልገው እችን ቻሲ ቪያር የምትባለውን ከተማ መያዝ ነው ቻሲ ቪያር ከባክሙት በስተመራ 1 ኪሎሜትር ና በበቻሲ ቪያርና በባክሙት ካከል ደ የምትባለዋ ከተማ መንደር ነበረች እቺን አሁን ራሻ የያዛን አስተቃሊትናል ይችላል ግማሹን መንገድ ትወጥተዋለች አንዳንድ ሰዎች ለኪሎ ሜትሩ እንዳያጥርባቸው ጦርነቱ ስጋ መፍጫ ነው የሚባለው ገባ የንፉቅቅ ነው የምትዋጋው ሁለቱም የሚጠቀሙት መሳሪያ ፍጹም ዘመናዊ ነው ፍጹም ዘመናዊና ፍጹም ዘመናዊ መከላከያ ያላቸው በመሆኑ ነው እንጂ አንዳቸው ወደ ሌላው የወረወር እዚህ አፍሪካ ውስጥ የተደረገ ቢሆን ለዘር አንተርፍም ለምሳሌ ባለፈው 500 ኪሎ ግራም ፈንጂ ያ የድሮ በኮሚኒዝም ዘመን የነበረ ያገኘውን ያግኝ ብለ የምጥለውን ቦምብ አሁን ወደ ስማርት ቦምብ ቀይራ ክንፍ አውጥታ ራሽያ ማለት ነው ሞተር ገጥማ ገብተል ከሰባ ኪሎ ሜትር ርቀት ላይ በአየር በአውሮፕላን ጥልኸው ወደ ኢላማው እየተመራ መጥቶ ባለፈው ሰርተነዋል ነዋል አነጥ የሳተ ገሞራ ሁን የሚፈጥርለ በዙሪያው ከፈነዳበት ቦታ በመቶ ሜትሮች በአያሌ መቶ ሜትሮች ዙሪያ ያለ ነገር በሙሉ ምሽክ የሚያደረግ ማለት እሱን ሰባት መቶ ነው ይጥላለች ብሎ የማነው የዩክሬን ውጭ ጉዳይ ሚኒስትር ኩሌባ ወጣት ነው ሲናገር በጣም ሆነ ፕሮፓጋንዳ ነው ምን ዩክሬን ነች ሰባት ነው ጦር ግንባሩ ላይ በዋነኛነት አሁን ስንት መንድር ነገር በመቶዎች ካሬ ኪሎ ሜትር የሚቆጠር አዲስ ግዛት ነው ምክንያቱም እዚህ ፊት እንዴት መቆም ይቻላል በጣም ከባድ የዚህ መከላከያ ብለው ያሉት እነሱ ምድ ይሄንን ምጽት ምድነው ለመከላከል እንትኑ መምታት ነው አሮፕላኑን አኑሁራስ ሮአሮፕላኑምትመታአሁን አውሮፕላኑን በፊት ቶቻች የባህል ምግብ አዳራሽ እንኳን ረጅሙን የወዳዴ ጾም በሰላም ጀመራችሁ እያለም እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነቱ በአይነት የተሰደሩ የጾም ወጦችና የአትኩልት ምግቦች አዘጋጅቱ ይጥብቆዎታል በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታስበባቸው ልዩ የመድረክ ዜማዎች ዘና ይላሉ ልዩ ቪአይፒ ሳሎኖቻችንን አገልግሎት መስጠት ስለጀምሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል ሰብሰብ ብለው በልዛና ጥሞና በቶቶት ያሳልፉ የበረከት ጾም ይሆንልን የባህል ምግብ አዳራሽ ገርጂ መብራታይ ቁልቁል መጥቶ ከአናት ጋር ተካክሎ ለመጣል ያለበት ያን ጊዜ ደረቱን ትለዋለ ጀቱ አሁን ግን ክንፋውተ ሞተር ገጥመው ወደ ሚሳይልነት ስለቀየሩት ወደ ጋይድድ ሚሳይልነት ስለቀየሩት የጦር ጀቱ ይህ ስትራቴጂክ ቦንቦርሶች ቁልፍ ናቸው ለስራ ውድ ናቸው ለእሷ ከኢላሞ ሰባ ኪሎ ሜትር ሆኖ ሊጥሎው ይችላል ማለት ሰባ 7 ስዌዳል ስለዚህ አሁን ይሄንንም ሰባ የሆነ እንደ ልብ እንዳይመቱ የአየር መቋሚያ ጥርታል አየ የመድፉም ከፍተኛ ጥርት አሁን ይሄ የአሜሪካ ቢሊዮን ዶላር መለቀቅ አንደኛ የመጀመሪያ መድፍ ነው የራሽያን የመድፍ ዝናብ የሚመጥን ነገር ሊያገኙ ይችላሉ። በዛም መጠን ባይሆን አትሊስት እንትን የሆነ ነገር ማለት ነው አየር መቋሚያ በጣም ቁልፍ ነው አንዱ የአየር መቋሚያ ለማግኘት የፈለጉት እንግዲህ ከአውሮፓ ሀገሮች በአውሮፓ ወደ መቶ ከምናምን ያው ትልቁ ብራምስ ነው ይሄ ማነው የአሜሪካው የአሜሪካ ፓትሪዮት ፓትሪዮት አላቸው እና አንድ እንግዲህ አንዱ ምድብ አንድ ባትሪ የምንለው ሁለትሶስትሊትኑ ይኖር ይችላል ይህን ባለ ፍቅርጽር ነበር ስለዚህ አሁን ሰባት መተኮሻ ማለት ነው አብረው ይሄ እንትላለው ምድ ራዳር አለው የመቆጣጠሪያ የመቆጣጠር ያንትናለው እንደዚህ የሚባል ነገር አለ ስታደረገው ሰፊ ኤሪያ የሚሸፈን ነው እንዲ አይነቶች ውስጥ አጠቃላይ መቶ ከምናምን በመላው አውሮፓል ከዛ ውስጥ ለእኔ ሰባቱን ስጡኝ ነውሆን እያለች የነበረችው አሁን መግዛት ነው እንግዲህ አሁን ከአሁን ተጨማሪ አንድ ሁለት ማግኘት በትችል ከአሜሪካ በጣም ለውጥ ያመጣል ሌሎቹ ይሄ ሚሲያሉ ተኮስ ነው እሱ በተኮሻዎቹ ራሳቸው ማለት ነው ስለዚህ እነሱ እነሱን ታገኛለች ከዛ በኋላ ደግሞ አዲስ እየተመረተ ለጦር ለአውሮፕላን ምንድ ለመሳሪያ አምራቾች ነው የሚከፈለው አብዛኛው እነሱ ደግሞ እያመረቱ እንደገና የአሜሪካ መጋዘን መጋዘን ውስጥ ያስገባሉ ይሄኛው እንዳለቀ ደግሞ ይሄኛው ይቀጥላል ማለት ነው ስለዚህ አሁን ይሄ እንትኑን ትግትጉን እንደገና እንትን ይሏልእንደገና ያፋፍሟል ማለት ነው እና ማን ራሽያም ያለችው የብዙ እንትን ይሰራል ብዙ ፍርስራሾች ያመርታል እንጂ የሚያመጣው ወይነት የለም ብላለች ይሄኛው ማለት ነው ገንዘቡ ጦርነቱን ጦርነቱ ለድሜውን ያራዝመዋል ግን እዚ ላይ አንድ እውነት አለ ያም እውነት አሁን እንትኑን ውስጥ ለውስጥ የተቀበሉ ይመስለኛል ሁለቱም ወገኖች እልቂቱ ቀላል አይደለም በሰውሀይ ላይ ብቻ ያለ ጠቅላላ ሀገሮች አሁን ለምሳሌ ራሽያ ን ዎር ፉቲንግ ነው የሚባል በአጠቃላይ ወደ ሚሊተሪ ኢንዱስትሪ ነው እዛ ውስጥ ነው አሁን አብዛኛው ገንዘቧ እየገባ ያለው በዩክሬን በኩል ቢሆን የውትድርና የእድሜ መነሻ ጣራው መነሻው ራሱ ዝቅ ብለዋል ሁለተኛ ይሄ ሁለት ዓመት ታገለግላል ሶስት ዓመት የሚባል ጣራው ተነስቷል እንደገና ሶስት ዓመት ብሔራዊ ስድርን አገልግለ አሁን ማረፍ የነበረባቸው የለም ስለዚህ አጠቃላይ በሰውይልም ደረጃ በኢኮኖሚ ዩክሬን እንደ ሀገር እየኖረች አደለም ያለች ለመዋጋት ብቻ ነው አሁን ዩክሬን የምትዋጋ ሀገር ብቻ ሆናለች ስለዚህ በነዚህ በሁለት ሀገሮች ላይ ብቻ ሲሆን በራሷ በመላ አውሮፓ ላይ ያጠላው ጫና ቀላል አደለም እና ምቾት የለውም በነገራችን ላይ የ61 ቢሊዮን ዶላር ለዩክሬን እንደተደረገ ሁሉ እስራኤል ከወጭ ለሰብዊ እርዳታ ለጋዛ ለብሉ ታስበ ብቻ 14 ቢሊዮን ዶላር ለመከላከያ ነው እንደገና ለታይዋን እንደዚየተለያዩ ቀነስናሽ ክፍፍላለሁ ወደ 9 ቢሊዮን ዶላር አለ ስለዚህ ስታይ ይህን ጉዳይ እኔ ብፈልግ ከስራ ይልጣ በማለት ከዲሞክራቶች ጋር ይበልጥ በመቀናጀት ማጋ የሚባሉት ሜክ አሜሪካ ግሬት አጌን የዶናልድ ትራምፕ ደጋፊ የሆኑ ቀኝ አክራሪ ወይምቀኝ አክራሪ ሪፐብሊኮች ሪፓብሊካንስ ሪፐብሊካንስ ጆንሰን እሱ ላይ ተቋሟል እንዳያቀርበው የዩክሬንን ገንዘብ እንዳይሰጥ አያምኑም ወደ ውጭ ይሄ ከዚህ በፊት ሪፐብሊካኖች ታቃለ ውጊ ደጋሉ እና አሁን እሱን የሚቀለብስ አካሄር ነው አሜሪካ ትፈልገዋለች ነው ገንዘቡ እንደዚህ አይነት አቋምን ያላቸው አሁን ሰውየው ከሳቸው በፊት የነበሩት ማካርቴ የሚባሉት ስልጣናቸው እንዲለቁ እንደተደረጉ ሁሉ እ ይለቃሉ ተብሎ ነበር በአጋጣሚ ቀደም ሲል ነው ዶናልድ ትራምፕ ደግፏቸዋል ጆንሰን እሱን ማንበብጠ ይገኛል እንጂ አይሰርፉም ነበረ በስልጣን ላይ ግን ስልጣኔንም ልጣ በሚል ብዙ በኮሚቴዎች ውስጥ ብዙ ስራ ሰርተው እንዲቀርብ አደረጉ ማለት ነው አፈጉባኤውን አጀንዳ ሴት የሚያደርገው በዛ ይህን በማድረጋቸው ትልቅ ድል ያገኙ ማለት ነው ሰውየ በአንድ ገንበር እንደ ዊኒስተን ቸርችል የሚያስቆጥራቸው ነገር ነው የሰሩት ይባላል አፈጉባኤው ይህን ለምንድነው ያነሳውልህ ጆንሰን ምንድን ያሉት እኔ ፐርሶናሊ የራሽያው ፑቲን የቻይናው ጂፒንግ እና የኢራንን በስም አልጠሩም እና ኢራን ወይም ደግሞ አሊ ካሚኒ እነዚህ ሶስቱ የእኩያን ተራዳ አናክሲስ ኦፍ ኢቭል አድርጌ ነው ማያቸው መዋጋት አለብን እነዚህ ፐርሶናል ኮንቪክሽን ስለዚህ ይህንን ነገር ማስደረግ አለብኝ ሲሉ የእርዳታውን በዋነኛነት መቶ አንድ ቢሊዮን ዶላር ገደማ ነበር የት የተሰጠ ብለ ስትል አንድ ጥቃቅን በዋነኛነት የተሰጠ ቦታ ዩክሬን አጌንስት ፑቲን አይደለ ለእስራኤል አጌንስት ኢራን እና የኢራን ተራዳል እና ደግሞ ለታይዋን ተርጓጅ መጥቶ ዋቲቨር ከዛ ጋ በዋነኛነት እንደዚህ ናቸው ስለዚህ አሜሪካ ይቀዳሜ ቀዳሜ ጠዋስ ነው የቀረበው ከመቅረቡ በፊት እሳቸውም ማሳባቸው ጭምር ሲናገሩ ሁሌ የሚናገሩት ፖንት ፍ ኢንፍሌክሽን ብ የተናገሩትን ደግመውታል ይሄም እንግዲህ ጆባይደን እስከ እስከዳር ነው ያላቸው ይሄ ምንድነው ተዋክተ ልታሸንፈው የሚገባ ነው ገባ ልታሸንፈ ልትሸነፍ እንጂ ዝም ብለ ማትሆ ነው እና እነዚህም ሶስት ነገሮች የታይዋን ጉዳይ የዩክሬን ጉዳይ እና አሁን ደግሞ የኢራን አንስቶ ሲናገሩ በተለይ ምንድን ያሉት ቻይና እና ራሽያ እነዚህ ሁለቱ በአውሮፓ አዲስ ዲሞክራሲ ሀገር በአውሮፓ ዩክሬንን በዛ ደግሞ ብቸኛን ዲሞክራሲ ሀገር እስራኤልን ነው ሁለት ዚ የያዙት ስለዚህ እነሱ መሸነፍ አለባቸው ዊዲኒቲንግ ለማድረግ የሚል እንትን አላቸው አሁን ይህንን ለምንድን ያነሳት ይህን የዚህ አንድ ቢሊዮን ዶላር መለቀቅ ጦርነቱን ያፋፍመዋል ጦርነቱን ያፋፍመዋል ያው የዓለም ውጥረትም እንደቀጠለ ነው የሚሄደው ነገር ግን በዚህ አጋጣሚ የምነግርህ ገና ሌላም ብዙ ነገር ይደረጋል እንዳልኩ እስከህዳር ከህዳር በኋላ ምርጫ ነው በዛ ምርጫ ላይ በምንም መመዘኛ ዲሞክራቶች አሸናፊ ሆነን ድጋሚ ስልጣን ላይ እንቆያለን ብለው ለራሳቸው ማረጋገጫ ሊሰጡ አችሉ ከውጤቱ በፊት በውጤቱ አሸነፈው መልሰው ቤተመንግስቱ ሊቆጣጠሩ ይችላሉ ተሸነፈው ደግሞ ዶናልድ ትራምፕ ሊገቡ ይችላሉ ዶናልድ ትራምፕ ገቡ ማለት ለራሱ ለዚ የአሜሪካ ዲሞክራቱ ብቻ ሳይሆን አሜሪካን ሪዲፋይን የሚያደርጓል በሌላ መንገድ ነው ዲፋይን አውሮፓ ልክ የፈረንሳዊ ፕሬዚደንት ማነው ማክሮን እስከ መግባት የአውሮፓ ያ እሱ እኳ ያኔ ሲናገር ወታደሮቻቸ መላክን ያጠቃላ አላለም የአውሮፓ ወታደሮች ናቸው ምክንያቱም አሜሪካ ላይ ትልቅ ዳውት አለው የዶናልድ ትራምፕ አሜሪካ ከዚህ በኋላ በእነሱ በሚፈልጉት መንገድ የኔቶ አካል ሆና በመሬት ጨዋታሪክ ብሎ ስለማያስብ ማለት ነው ስለዚህ የትናንቱ የዚህ እንትኑ መለቀቅ የዩክሬንን ለሁሉም ጦርነቶች መነሻ የሆነው አለም ዋናው መናከስ የተፈጠረበት ቦታ ነው እና ያ ቦታ ደግሞ የበለጠ እየደማ ነው የሚሄደው የበለጠ ስሜቶች እየናሩ የበለጠ እንትን እያለ ነው የሚሄደው ፕሮባብሊ በራሽያ በኩል ይህንን እየተዋጉ መቀጠል አንድ ነገር ነው እስከ ህዳሩ ብጫ ግን በዳሩ ምርጫ ጆ ባይደን ቢያሸንፍ ጦርነቱ እንደ ተፋፋመ ይቀጥላል አስቸጋሪ ነው አራት ሌል አመት በዚህ ሁኔታ ለራሽያም ለቻይናም አስቸጋሪ ነው የሚሆነው ወይም ደግሞ ወደዛ ሄዱ በጣም ብዙ ነገር ነው የሚፈጠረው እና ወደ አንድ አጠቃላይ ነገር ነው ያስፈራል ሁለተኛ ትልቁ ሊያስፈራል የሚገባው ነገር አሁን ሁለቱም ራሽያም ኔቶም ድርድር አንድ ፖሲቢሊቲ አድርጎ የመቀበል ነገር አለ ይህን ጦርነት በድርድር ነገር ግን በማያጠራጥር ሁኔታ ምናለ እስካሁን ድረስ ዩክሬን ያራመደችው አቋም በአሜሪካ መሪነት ማለት ነ ክሬሚያን ጭምር እንግዲህ ክሬሚያ በ2014 ነው የወሰደችው ሌላ ታሪክ አለው ደሱ አልፈውት እዚህ ድረስ መጥቶ አላ ሁለ ላይ ጦርነት የመጣ አልፈውት የመጡትን ባያጸድቁትም ህጋዊ ነው ብሎ ባይቀበሉትም ዩክሬን አሁን በዚህ ባለችበት ሁኔታ እንደገና ወደኋላ ደ ለክሬሚያ ትዋጋ ማለት ለርቅም ለስምምነት ይሄ በዚህ እንዳለ ማክሲመም በዚህ ጦርነት ውስጥ እንደ ምራቢያንን ቢገፉ ሊተዉት የሚችሉት ለጊዜው አይቀበሉም እውቅና ሳይሰጡ ማለት ነው ሳይሉ ጦርነቱን ሙሉ በሙሉ በአቆመው እንደ ዩክሬን እንደ ሰሜን ኮሪያና ደቡብ ኮሪያ በተኩሳቁም ገብተዋል የክሬሚያን ጉዳይ በቃ በራሽያ እንዳለ የሚል ነው ሊሆን የሚችለው እነዚህን ግን ለሆነ ስክና ግን እና በሌሉ መስራቅ ገዛ ደቀሽ ውጭ የሚል ነገር እዚህ ጋር አይመለሱም ደግሞ ይሄን ሁሉ መስዋዕትነት ሁሉ ሆኖ ተደርጎ ሩሲያ ደግሞ ማነ ፑቲን ከዚህ ሁሉ እያንዳንዷ ፖይንት ደም የተከፈለባት ጅ ከዛ አልፈ ክሬሚያን ብዙ የመጡበት ስለዚህ በጣም ሁኔታው አጣብቂ ነው ያለው አንዳንድ ጊዜ አንዳንድ ጦርነቶች አሸናፊ ናተሸናፊ ሲኖራቸው ጥሩ ነው ገብቷል አለበዛ ሁሌ ሲነዱ መኖር ነው እና የ61 ቢሊዮን ዶላሩ ለዩክሬን መሰጠት ምናልባት ዘለን እስኪ እንዳሉት አሁንም ድረስ ዲሞክራሲንና ነፃነትን ሬሌቫንት ያደርጋል በአለም ላይ ዲሞክራሲና ነፃነት አስፈላጊ አንገብጋቢ እንደሆኑ እንዲቀጥሉ የሚያደርግ ነው በአሜሪካ በኩልም የአሜሪካንን መሪነት የሚያረጋግጥ አቅም የሚሰጥ ነው 61 ቢሊዮን ዶላር መለቀቅ በሚል ትልቅ እፎይታ ይፈጥሯል በዩክሬን እውነቱን ለመናገር ቭላዲሚር ፑቲንን ትንሽ ራስ ምታት እንዲፈጥርባቸው ለተወሰኑትን አሚንም ተፈጥሮይተፈጥሮይ ነው ውጤቱን ባይለውጡም መዋደቁ ራሳቸው በሰየቡት ስጋ መፍጫ ይዘገናልና ና በዛ መንገድ እንዲቀጥል ያደርገዋል ማለት ነው ደነገርኩ ከመንደር ነው የሚያዘው አሁን እኛ ዜና ስናወራ ብዙ ጊዜ ለምንድን ነው ዩክሬን ወሬ ለማውራት ዩክሬን ማ ራሽያ እንደዚህ እንደዚህ አድርጋ ይሄን መንደር ያዘች ብየሰበር ባውራው አንዳንድ አድማጮች መንደር የሚለው ራሱ ቃል እንትን ይላቸዋል ቀለል ይላቸዋል አሁን ስትናገርም እዚህ ጋ ነበረች ከዛ በኋላ ከዚህ መንደር ሶስትመቶሁለት ኪሎ ሜትር ቃ የምትገኝ እንት መንደርን ያዙ ስንል እንት ሊላቸው ይችላል ግን ሁሉም ሰው ማወቅ ያለበት በዩክሬንና በራሽያ ጦርነት ላይ አንድ እርምጃ አንድ እርምጃ የብዙ ታንኮች መስዋትነት የብዙ ብረት ለበሶች መስዋትነት የብዙ ወታደሮች መስዋዕትን ብዙ ስልህ በእነሱ ስታንዳርድ አሁን ለምሳሌ ቢቢሲ አጥንቻ ወጣት ያለው ሀምሳ ሺህ ወታደሮች ነው እስካሁን አልቆባታል የሚሩሲያ ብዙ አለም በአፍሪካ ካሰብከው በነዚህ አይነት መሳሪያዎች ሁለት ዓመት ከምናምን ተዋግተ የመድፍ ዝናብ እየዘነበ ሚሳይሉ ቦቡ ይሁሉ ተደርጎ ገባ ይሄ ቢ አፍሪካ ላይ ቢሆን ሚሊዮን ህዝብ ጨርሷል በእነሱ ውስጥ ሆኖ ነው ግንያም ሆኖ ሀምሳ ሺ የራሽያ ወታደሮች ሞተዋል የሚል ነው ዩክሬንም 3 ሞተዋል ብለዋል ቶ ግማሹን እንጨምርላትና 6 እንደሞቱ እናስብ ይሄ ቀላል አይደለም እና ስለዚህ እንዳለፈው ሳምንት እንዳ አለም ሳት ላይ ነች ብሎ መደምደም ይቻላል ይህ ከዓለም ነህ እንስማ ፕሮግራማችን ነው በእርግጥም አለም እሳት ላይ ነው ያለችው የሩሲያና ዩክሬን ጦርነት አሁን በተገኘው ገንዘብ ምን ያህል እየተፋፋመ ሊሄድ ይችላል በሂደት የምናየው ነው እስራኤል ዳዊትን ወደኋላ አስታውሳ ከሳውል የክብር ልብስ ላይ የተቀደደውን ጨርቅ አንስታለች ቀጣይ ጊዜ ምን ይሆን አዋዜን ላይክ ሰብስክራይብ ሼር ሸነጥ ካረጋችሁ ደግሞ በሱፐር ታንክስ አመስግኑን ይህ ከዓለም እንስማ ፕሮግራማችን ነው በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋልን ዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል አካባቢው ላይ ያለው ውብይታ መንፈስን የሚያድስ ነፋሻማ ንጹሐ አየር ያለው ነው የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ ነው በሀገራችን የመጀመሪያ የሆነው የበረዶ መሸራት አይስ ስኬቲንግ ያለው በተጨማሪም ሁለት የመዋኛ ገንዳ የባስኬት የቴንስ የእግር ኳስ መጫወቻ የልጆች መጫወቻ የንግድ ማዕከል ፍራንቻይዝ የሆነ የሆቴል አፓርትመንትም አለው እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት ታዘጋይ ይችላል የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሎ አሚባራ ፕሮፐርቲስ በልዩነት ተገነባ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ነው እንዲያቀር የሚያግዝ አለኝታ እየመጣ ነው ኦቪድ ቤትወት ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክ እና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904151411 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር لم علي